سالكان يوتيوب سبسكرايب ومارك بيتسر. تكلم منيسترو ليه تك أنا بابري نبرون يقدر يا مكرا ما نجون ده لبة تزلي صفحال. نني هم بلا نو ده موجني مسألة لجيا سرنا. عشباري بلا نو. نزيا كروكو يا لما سر جانو كولم سكوم يتأثروا. هزبو راسو أسمى سنا. هزبو كأني نكو بقوم أشين نقود أشين مي ميجا فو. بس أوري سانجرا مكا غرفاشو نو كرم حالتنا. ورطا يا كراشين نو مي مسلو. بزي قالو تبزي قانو. የውሃን ጎዶሎ ውሃ ያረጉበታል የጠጅን ጎዶሎ ጠጅ ያደርጉበታል የቀንን ጎዶሎ ምን ያደርጉታል ልክ ብላል አሸብሬ እኔም ባለቤቴ አረገዝኩ ካለችም በኋላ ይሄም የቀን ጎዶሎ እኛም ቤት ይመጣ ይሆን ብዬ ሰጋል ይገል እንደርሷል አሸብሬ እኔ አሸብር አንዴ ልቤ ኮሰነ ከልካይዳኛ እንደሌለኝ ታውቃለ እናሳ አዲስ አበባ ሌሎ ሰኛለሁ አዲስ አበባን እግሬ ረቁጣት ባያቀም ሁለት ዓለምናት ሲሉ ሰምቻለሁ ሰማኛለሁ እንዴ ለሚስት ባንደርስላትም ለሚቀጥለው ትውልድ ግን የኔንና አንተን መማናሻግርለት እንግዲህ ምን አረጋለሁ ወንድም አለ በልብ አንዴ መተህብኛል ያንተን ሚስት አማ ቤቴ ከቀን ጎዶሎ ተጠብቀል ሰው ያሉንዙ ብዙ ነው መዘዙ ይባላል ወንድም አለ እንግዲህ ከአዲስ አበባ ጮሌ ራስን ጠብቅ እሺ ወንድም አለ سلاباتش ساسب نفساچون يمارونا بتاعو نميگرمو بزي گزي يتينيو ابات نو لجي ودفيت اگبتا يراسو يونه نگر يگباتال بلا يولو گنزم ياوسو او اباتي بتاعو ياسبلي نبر تاوكل يعني فك اني دمو مارسم بكر بوتا گابتا متاسبين ولا ان ناسكلشالو شي ها تمام بالينيوت
ግን ይልሽ በሁለታችን ማሐከል ሰዎች መጓዝ ጀምሯል። ሰው እናቴ ነው ሰው የምትላት? አይ ያው በቃ ምን እንደምንሻላቀም እናትሽን እኔ የሚያስቡኝ ድሩ እንደነበረው እንደሌባው ዳንኤል ነው። እኔ ግን አንቺን ካገኘው በኋላ ምን ያህል እንደተቀየርኩ ታውቂያለሽ? እንዘኳ አይደለም ዳንኤል ምን መሰለክ የውልክ እናቴ እኔ ራሴን ከማቆ በላይ ነው የምጠቅ ለዛ እኮ ነው ለኔ ታማኝና በጣም ጥሩ ሰው እንደሚገባኝ የምታስበው። ፍቅር እንዴ ይሄ በዛ በጣም በዛ ሲበዛ እኮ በጣም ነው የሚያስጠላው እንዴ ዳንኤል ይውልክ እናቴ እኔ ራሴን ከማቆ በላይ ነው የምጠቅ ለዚህ ነው ለኔ ጨዋና ታማኝ ባል እንደሚያስፈልገኝ የምታምነው እንዴ? አሃ አንቺ ይያልሽ ያለሽ ይሄ ሁሉ ነገር አታሟላም ይያልሽ ነው? እኔ እንደዛ ይያልኩ አይደለም ዳንኤል ግን ይሄ ጨዋነትና ታማኝነት ለሷ ማሳያት ይያልኩ ነው። የዛኔ ሁሉም ነገር ይስተካከላል። አቤት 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 ብሎ ዝይይ ግቢ ነው ወይ ጉድ ጉድ እኮ ነው እናንተዬ። እንዴ ይሄ ግቢ ባለቤት እንደሌለው እንደ ባዶ ባልዲ ከፍቱን ይታውታል እንዴ እኮ ጉድ እኮ ነው ማለት ወጥቶ ነው። ሰብለ ሰብለ ጠሩኝ? አዎ ጠራሁሽ። እንዴ ያጠብሽውን ልብስ አስገባሽው እንዴ? አረ ትይ አይመስለኝም። አይ እንግዲህ ማልወደውን አታርጋ። ይሄ ምን አይመስለኝም ነው? እንደው ከነጋ ያስገባውትም ልብስ የለ። ጉድ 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 ሌባ ጠራርጎ ወሰደው በእኛ። አቤት አቤት አቤት። አይ ትይ እንደው ጋሽዬ ከሞቱ በኋላ እዚህ ቤት አንድ አባወራ ቢጠፋ አይደል የማንም ፍየል መፈንጨ ሆኖ። ለመሆኑ የትኛውን ልብስ ነው ያጠብሽው? ባለፈው ከቁም ሳጥን ውስጥ ምክም ካለ ሁሉንም አውጥተሽ ጠብ ያላሉኝም እንደው አሮጌውን ሰብስበሽ? አዎ እሱ። ወይ እሱስ ከሆነ ይውሰደው፣ አሮጌ ነው አልፈልገውም። እቴ ወይ ልጄ። አወይ በሞትኩ። ምን ሆንሽ? እጠቢ እኮ ሲሉኝ ያንን አሮጌውን መሰረት የገዛችሁንም አዲሱን ጋቢ ምን እሱንም አጥቤው ነበር። ወይ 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 አይ አንድ ቀን እንኳን ሳለብሰው አንድ ቀን እንኳን። አዎ ወይ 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 ጋቢ ወይኔ ጋቢ ወይኔ ጋቢ እጄን ይቁረጠው እጄን ይቁረጠው። እግዚአብሔር እግዚአብሔር አረ ትዬ ዝም ይበሉ እንደው መርዶ የሰሙ እኮ ነው የሚመስል። እና ታዲያ እኔ ከጋቤ ሌላ ምን ዘመድ አለኝ? ምን አለኝ ብለሽ ነው? ጋቤ እኮ ነው ዘመድ። የሆነ ነገር ልነግርሽ ነበር። ምንድን ነው? ቀጣይ ሳምንት ሽማግሌ ልልክ አስቤያለሁ። ዳኔ አባቴ እንኳን ከሞተ አንድ አመት እንኳን አልሞላው። በዛ ላይ ደግሞ እናቴ። እንዴ ፍቅር፣ እናትሽን እኮ ማሳመን ያለብሽ አንቺ ነሽ አይደል? በዛ ላይ ደግሞ ይኸውልሽ ከተጋባን በኋላ ምን አይነት ጥሩ ሰው እንደሆንኩ አሳያቸዋለሁ። እሺ በቃ በእንደዚህ አይነት ስሜት አናውራ። እኔ ብቻዬን ላስብና እነግርሃለሁ። እሺ። እንዴ ምን ማለት ነው? ለሽማግሌዎቹ አንዴ ከነገርናቸው በኋላ አሁን ትሰናዋል ነው ምላቸው? ይሄ ምን ማለት ነው? በእኔና በአንተ በሁለታችን ጉዳይ ላይ ብቻህን በጣም ብዙ መንገድ ከሄድኩ በኋላ እንድወስን ስታደርገኝ ይሄ ለሁለተኛ ጊዜ ነው። እኔ እኮ እንድንጋባ ስለምፈልግ ብቻ። እሺ በቃ ለሶስተኛ ጊዜ እንዳይደገም። ጋሼ እንዴት ዋሉ? ሰላም ሰላም ዋሉ። የሆነ ቤት ጠፍቶኝ ካወቁት ልጠይቆት ነበር።
ناسي የማን ቤት ነው የፈለከው? እንደው አንድ ዶክተር አበራ የሚባሉ ሰውዬ የሳቸው ቤት ጠፍቶብኝ ነበር። ዶክተር አበራ? አዎ። አይ እኔ አባት ሳቸው እንኳን ካረፉ ሰነባበቱ ነፍሳቸውን ይማረውና እንደው ልጃቸው መሰረትንና ባለቤታቸው ለማግኘት ነበር አመጣጤ። ግን ይሄ ጨዋነትና ታማኝነት ለሷ ማሳያት ይያልኩ ነው። የዛኔ ሁሉም ነገር ይስተካከላል። ጋሺ አረ የዶክተር አበራም ቢታቋለው እና ላሳይ። አረ እንደው ክብረት ይስጥልኝ። ምንም ማለት ክብረት ይስጥልኝ። I got you. አባቴ እንደው ምን አገኘብኝ ጋሽዬ? እንደው እዚህ እንደው አማቸው ነበር እንደው ምን ነክቷቸው ነው? ቢጫውባ አይ ጋሽዬ እንደው ምነው ለነፍሳት ተሸነፉ? አይ ጋሽዬ እንደው ቆርዞ እንደው እኮ ጠንካራ ነበሩ እንደው ምነው በንቅባቱ? አይ በቃ ይሄኔ ልጅ ተነሳግባ አይታው እንጀት እየሌርነ ላውጣ ዛሬ እንኳን እንደው ምን ይደረጋል? በቃ አይ ጋሽ ያዝ እንደው እኔም ልሄ እኔ ልጅ ዶክተር አበራ ማለቴ ባለቤቴ የት ነው የምታውቀው? የአንድ ሀገር ሰዎች ነበር። ደስ ይላል። ዶክተር አበራ በጣም ጥሩ ሰው ነበሩ። ያሳደጋቸውንና ያስተማራቸውን ቀየ ለማገልገል ብለው ለእናቶች ማጓለጃ የሚሆናቸውን ቤት ለማሰራት ደፋ ቀና ሲሉ ነበር ማአቸው። እውነትህን ነው። ሆስፒታሉን ለማሰራት እዛ ተውልድ ቀየው ሲመላለስ ነው ቢጫውባ ያለ ጊዜው ያሳጣችን። አፈር አይን የለው ሞት ሚዛን የለው። እንደው ምን አለ ደጋጉን መልሶ ቢፈጥረው ነበር ልጄ። የውሳቸውን በሞት ካጣናቸው በኋላ ሆስፒታሉን በእንጥልጥሉ እንዲዋፉ ብሎ ከፍቶ ቀረ። ቢያንስ እንኳን ይሄ የጀመረውን ስራ ሳይጨርስ ለምን ወሰድከው እያልኩኝ ይኸው ከፈጣሪ ጋር እየተጣላሁ። አይ እንዲህ አይበሉትዬ፣ ይሄ ተፈጣሪ ጋር መጣላት። አይ እኔ እንደውም ትዝ የሚለኝ ወደ አዲስ አበባ መምጣት ፈልጋለሁ ትላቸው ጊዜ አይዞ ልጅ አታስብ እኔ ያለሁልህ፣ ማረፊያም ተፈለግ እኔ ዘንድ መምጣት ትችላለህ ብለው ነበር። ዛሬን አይበሉኝ። እኔ ምን ይሄን ልጅ ስምህን ሳትነግረኝ ለመሆኑ ስምህ ማን? አሸብር ነው የምባል። ደግሞ አሸብር የሚባል ስም አለ እንዴ? ያውም አሸብር ዘመኑ። አረ ደሴ ደሴ አረ ቀኖ እንደዋለ ቀረ ቁም ነገር ሁሉ ደሴ ምሳ ወጥቶ ቆሙን የተኛ መኪናው ዘለአ ሞልቶ መንገደኛ ማን ወደ ማን ይሆን የሚገሰግሰው ወትሮ የሚያገናኛ መንገድ ሰው እና ሰው በሽተኛው በዛ መድኃኒት አነሰው ከቶ ምን ቸገደኝ ነረነነነነ
አሁን የትገኛን ያልተለከፈሰው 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 ለጎን ወዳጅ ቢሾን ማይነን ተርሰን ብለው ቀናው ጪመሆን ነው ካላዩ መዝል ዘመዴ እናና ዘመዴ በሉ እናንተ ሂዱን እኛም ወደዛው ነው በሉ እናንተ ሂዱን እኛም ወደዛው ነው ወትሮ መንገደኛ ፊትና ኋላ እናና ዘመዴ እናና ዘመዴ ዘመዴ እናና ዘመዴ እንደው አንተ ሆዴ ባሰ ተመስላል ማሩን አምርሮ ካቀመሰኝ ወተቱን አጥቁሮ ካሳየኝ እንዴት ሆዴ ባሶ አልምሰል ባለፉት ጊዜያት ብዙ ችግር አሳልፈ አልመሰል በምን አውቅሽ የወንዝም ሰው አይደለ ይሄ ጣፋታል ብለህ ነው አንድ ኮነን አንድስ አንድ ነን ነገር ግን እንደ ጨረቃና እንደ ፀሐይ የተለያየን ሰዎች ነን ያለፈ ፈተናና ችግር ለሰው ሲያወጉት ለራስም ሸክሙ ይቀላል ፈጣሪም ለበጎ እንዳደረገው ልቦናህን ያሳውቀልሃል ነገንም አሻግሮ ያሳያል እስቲ ታይኝቴ አልተውህም አንድ ሰው ጎን ሌላኛው መኖሩ ካልተረዳዱ ካልተደጋገፉ ምንድነው ጥቅሙ ለኔ ተብሎ የተቀመጠው ሲርቀኝስ ካጠገቤ እስከ ፍጻሜው ድረስ ሄዶ ሲጠፋብኝስ በሌላ ይተካል ደስታም አይዘልቅም ሐዘንም እንደዛው ነው እንደው ከፊት ላይ እንደ ከዋክብት ብን ብሎ ይጠፋል ባንዴ እስኪያው ጋይ አይ ደውኔን እኔን እናቴ ለሊቱ ሙሉ ቁጭ ብሎ ግቢውን ሲጠብቅ አደረ እንዶ በማያውቀው ተሰቃየብኝ ልጅ እኔን አይ ማን ነው ጎበዙ እኔ ነኝ አሸብሪ እኔ ነኝ ተረጋጋ ልጅ እትይ በዚህ በጧት ወዴት ነው የሚያዘግሙት ቤተስ ጋር ተሳልም ይልምጣ ብዬ ታዲያ ብቻውት እንሄዳለሁ እንዴ ጥሩም አይደልኩ መሰረቴም በጧት መነሳት አጥቶ ሰብሎ ደሞ የቤቱን ስራ ለማተታው ተምጣ ብለ አስቡ በቃ ከኔ ጋር ይዘልቃሉ እውነት ግን ነው አው እኔ ቆይ ደናልሽ አለሁልሽ ቆይሽ ቆይ መንገር ተዘጋክቶብኝ ነው እንዴነሽ አለሁልሽ ምን ማለት ነው እኔ ዳኒ ምንም ያህል ባፈቀረውም ግን ነገሮች በጣም እየፈጠኑ እንዳሉ ይስማኛል እኔ እንጃ በሁለታችን መካከል ጣልቃ ገባሻት በእኝና አንቺ በመታፈቅሪው ልክ ዳኒ ማለቴ ዳኒም የሚያፈቅርሽ ይመስለኛል እንደዛ ይመስልሽ አይ እኔ ቆንጆ ነገሮች እየፈጠኑ ያሉት ለታችሁ ስለምትፋቀሩ ነው ማለቴ ሁሉም ነገር ለበጎ ነው እሺ ዳኒ አንቺ ነሽ አስተዋወቅሽ አዎ ለኔ በጣም ጥሩ ነገር ከሚመኙ ሰዎች እንደ እህቴ የማያት ጓደኛዬ እንደሆነሽ ታውቂያለሽ አይደል አዎ እሺ ስለዚህ
አንደኛ ሚዜ ለማን ተዘጋጅ? አዎ አዎ ማለቴ እሺ ዘጋጃለሁ እኔ ቆንጆ ዘጋጃለሁ። እንደውት የቤቱት ሰራተኛ ሌባ ገብቶ ሙልክ ጫድርጎ የቤቱን ንብረት ዘረፈው ብላ እንደው ትላንትስ ነግረኝ እንዲው ስንገበገብና ስቀጥል ነው እንዲያደርኩት። አይ እሺብሪ ባለቤቴ ከሞተ በኋላ እኮ ነው እንዲህ ሆነው። አይ ትች ከእንግዲህ በኋላ እንዳያስቡ እኔ በተጠንቀቅ ነው እንደው ቆም የግቢውን መጠብቅ። አይ እሺብሪ እንደው ይሁና ይሁን እንዶ ከሰማይ ወረደ መልአክ እኮ ነው ይሆንከኝ። ደናደሩ ማዘር መሰረት እኮ የገዛችሁት ጋቢ እንደጠፋ ሰምቼ ነው። እና ከወሰደው ጓደኛህ መልሰ ማምጣት ነው? አረ ማዘር በጭራሽ አዲስ ገዝችሎት ነው ባኮት ይቀበሉ። ያስገደድከኝ መሆኑ ነው? አረ ማዘር እንዴት ነው እርሱን ማስገድዱት ይቀበሉኝ። እንዴት ነው ወደድከው እንዴ? ማዘር እኔ እኮ ያመጣሁት እኮ ለርሶ እኮ ነው። አለበለዚያ ይሄንን ያመጣሁን ጋቢ ይዘ ከፊቴ ጥፋ። አረ በጭራሽ እንደዛማ አይሆንም። እንዴት ነው አሸብሪ? አይትሽ እንደው መልአክ ትመስላል ያሉት እኔን ሳይሆን ይሄ ጋቢ ነው መልአክ የሚመስል። ወዙ በሩ በራ በሩ በሩ በራ በሩ ንበሩ በራ በሩ ውበሩ በራበሩ በጣም ሰፊ መሬት አለን። ሰፊ ውሃ ሀብት አለን። ግን ድሆች ነን፣ ይርበናል። ሌላ ሀገር ሄደን ሰላም እናስከብራለን፣ እኛ ግን ሰላም የለንም። በጣም ከፊት ነበርን እንላለን፣ ግን ከኋላ ነን። አንዳንዶቹ ነገሮች በጣም ይረብሻሉ፣ ደጋግመን ባሰብናቸው ቁጥር። ምንድን ነው እንደዚህ ያደረገን የሚለው ማለት ነው። አንድ ሰው ዝም ብዬ ሳስበው አንድ ሰው አራሽ ብርድረስ ምንድነው? ምን ሆነሻል? አረ ትዬ ራሳቸው ነው ያቁም። ምን ማለት ነው ትዬ ራሳቸው ነው ያቁም ማለት? ትዬ አረቄ ጠጣል እንዴ? አረ እንደዛም አይደለም። ትዬ ራሳቸውን ስተው ወድቀዋል እኮ ነው ምላሽ። ምን አንቺው እዚህ አካባቢ ሆስፒታል አለ? እዚሁ ቅርብ ነው። ጥሩ። አይ ትዬ አይ፣ ምንድነው እንዲህ በሽተኛ እንደ ተሸከመ አምቡላንስ ምጮይ? በሽተኛ ያዘማ አምቡላንስ ብትመስሉ አንተ። እኔ ቢያንስ በጮቱ ላግዝ ብዬ ነው እንጂ። አይ ትዬ ማሚ ወይ አሁን ደህና ነሽ አይደል? ደህና ነኝ። እድሜ ላሸበሬ። ቆይ ለምን ለኔ አልደወላችሁ? አይ እሱ ባይኖር ኖሮ ዛሬ ሬሳዬ ነበር የሚወጣው ከዚህ ቤት። እናቴ እንደዚህ አትበይ እንጂ እንዴ። አይ አልኩ አላልኩ ምን ጥቅም አለው ብለሽ ነው? ይልቅ ይሄን ቪንቶ ክፈችና ስጭኝ። አሸብር ነው ይገሳልኝ። እሺ አልጨምርም። ትንሽ አሸብር እንደሆነ ለሰውም ለምድሩም ጥሩ ሰው ነው። ጥሩ ሰው ነው። ማነሽ መሰረቴ? አቤት። እንዴት አደርሽ? እግዚአብሔር ይመስገን። ደህና አደርክ? ይመስገነው። እንደው እዚሁ ጋር ቁጭ እንዳልኩኝ ትንሽ ሸለብ ነገር አደረገኝና በህልሜውን ቅዠት ሳላቀው እንደው ወደ ሰማዩ ቀና ስል
ጠቁር ይልብኛል። ማለሽ ደሞ ወደ ምድር ድፍትስል መልሶ ጠቁር ይሆንብኛል። በቃ እሺ ደናው። ቆይ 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 ቆይ። ምንድነው? እትዬ ደና አደሩ? ደና ነች አሁን ልጅ። አሃ ቆይ እንጂ አልጨረስኩም። አንቺው ያባትሽ ቢጤነሽ ለካ። እንዴት ማለት? እሳቸውም ልክ እንዳንቺ እንደዚህ ፍጥን ፍጥን ያሉ ነበሩ። ሰውን ነገር አያስጨርሱም ነበር። አቤት ማን ነው? አሃ እርሶ ነዎት እንዴ? አዎ። ብለ ብለ ደግሞ ጋቢን ወሰድከው? አይሳሳቱ እቴ ናቸው በእጃቸው የሰጡኝ። ትሽ ማጠናገር ነበር። ፈሪ ምን ይማራል ቢሉ ነበርን አሉ። ለማንኛውም ሴትዮ አሉ። ምን ነው አልሞቱም ወይ ነው? ቢሆንልኝማ በምን እድሌ። አይዞ እኔ አሸብር እያለሁ እናታችንንማ የማቱ ሳላ እድሜ ነው ማስቆጥራቸው። ትሽ ወረኛ ትሽንን ዘይገርም አሉ የኔታ። ቆይ እንገናኛለን አንተ ቆስጣ ራስ። እኔ እንዳንተ ነበርን የተማልኩ መስሎሃል? ወይኔ አሸብር። ከማንም ሸለፈታ ዲነት ማሰር እንኳን ፈጣሪ ያተረፉት ማዘር። ሰብለ ሰብለ እማትህ? አይ አንቺ ልጅ መቼ ነው ከዚህ ከሊጥ ጋር የምትፋችው? ያው አንድ ቀን ነው። እጅሽን ታጠቢና የእጅ ውሃ ይዘሽ ነይ። አይ ማዘር ስራ አለብኝ እሄዳለሁ። ኧረ እባክህ ትሄዳለህ? አዎ ያው እግረ መንገዴን እኮ ሳልፍ ለጠይቆት ብዬ ነው እንጂ ወደ ስራ እየሄድኩ ነበር። የትኛውን ስራ? የትኛውን ስራ? በአይነ እጅ ውሃ ይዘሽ እናቴ። አስታት። አይ መጀመሪያ ማዘር ነስታታቸው። ኧረ እባክህ ታጠብ፣ ውሃ አይደፈርስም። ውይ አሸብሬ መጣ። ና እዚች ጋር። አይ እናታችን እዚህ ጋር ይሻለኛል። ሲበሉ አድርሰኝ፣ ሲጣሉ መልሰኝ ነው። አስታለሱ። እሺ እናቴ ቆይማ። እሺ ልጅሽ ቆሞ ያስታጥብሽ። እንግዲህ አጅሬው እንደው ስለታመሙ ለእናታችን ምን ይዘህላቸው መጣ? እጅ እና እግሩና ዛሬ ስላንተ እንደምታወጋኝ ቃል ገብተህልኝ ነበር። የኔ የዘባዝንኬ ወሬ ምን ይጠቅምሻል? ሲጀመር እንዲህ ነበር ብለህ ጀመር። ሲጀመር እንዲህ ነበር፣ ማንም ሳያሳየን እሷም ወደ እኔ ሳይጠቁሟት በፍቅር አድማስ ተያየን። ቅረቢው ቅረባት ሳይሉን እጣ ፈንታችን አገናኝ። እሱንስ ውደጂው አንተም ውደዳት የሚባል ነገር ሳይመጣ ልባችን ተዋሃደ። አምላክ የባረከው ቤታችንን ሳያሳዩን ሁለታችንም አንድ ቦታ ተገናኘ። መቼስ ፍቅራችንን ሲባርክልን እንካችሁ ብሎ ሌላ ሐሴት ጨመረልን። ያውም ከአፈር አበጅቶ ከኔ ሚስት ልብ ከኔ በታች ደግሞ ጠነሰሰ። ከዚያስ ሳልቃን ዩቲዩብ በመሞት ሰብስክራይብ በማድረግ የኔ ሰርታምር እንደው እናታችን መሰረት እንደው ብቸኛ ልጆት ናት? አዎ
የመጀመሪያም የመጨረሻም መስአው ናት። ታዲያ ምን ነው ባንድ ጠኑሳ? አያሸብሪ እንደው ልጅ ቢበዛ ምን ያረጋል? እሷን አንዷን ይባርክልኝ እንጂ። እውነት ነው ሸጋ ነው። እኔ ምላ አሸብሪ እዚህ አዲስ አበባ ለመኖር ነው የመጣው? አው እናታችን እዚሁ ሰርቼ ቤተሰብ መስርቼ ለመኖር ነው የመጣው። ጎሽ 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 እንደው ከልብ ከሆነ ይሳካልሃል። እኔ ምላ አሸብሪ እዛ ከቀየ ገጠር እንደው ሚስቴ ለህ ዝም ብሎ ኬት ይመጣል ብለው ነው እናታችን? ዝም ብሎ እኮ አይገኝም። ጥሩ ነው ጥሩ ነው። መሬት በድንበር ውበት በከንፈር አለ ያገሬ ሰው። አሁንም አየው ከተማ ዘልቄ እየኖርኩ ነው። እንደው እዚች አንዷን ዘመናዊ ጠቅልዬ አግብቼ መኖር ነው። ዳኒ ወይ ታውቃለህ አይደለ እኔ እናንተ ለመገባትም አባቴ ቃል የገባልኝን ብር ለማግኘትም እናቴ መፍቀድ አለባት። ለሱ ደግሞ ትንሽ ጊዜ ያስፈልገናል። እኔ አሁንስ እናትሽ ላይ የመጨረሻ ተስፋ እየቆረጥኩ ዳኒ። ይኸውልሽ እናትሽ የሚያስቡኝ እንዴት እንደሆነ ምንም ሊገባኝ አልቻለም። እኔ እያየሽኝ ነው። ለአንቺም ለእሳቸውም ጥሩ ለመሆን እየሞከርኩ ነው አይደል ያለሁት? እንዴ ደግሞ ጥሩ ነኝ። እሳቸው እኮ የሚያስቡኝ ልክ ድሮ የነበረውን ዳኒ ሌባውን አድርጎ የሚያስቡኝ። እንዴ አትጨነቂ እሺ፣ እናስተካክለዋለን። እኔ የተቻለኝን ሁሉ እሳቸው እንዲያምኑኝ አደርጋለሁ። እሺ። ህገ መንግስቱ ስለ ብሔር ነው የሚያወራው፣ ስለ ሰው አያወራም። ስለ ሀገር ስለ ዜግነት በደምብ ጮክ አድርጎ አያወራም። ሌላው ቀርቶ ፕሪያምብሉ ላይ የሚለው እኛ ምንድን ነው አንድ የፖለቲካና የኢኮኖሚ ማህበረሰብ ይላል። ሰብሊ አንድ የፖለቲካና የኢኮኖሚ እንዲሁ በደንብ አድርገሽ ቋጠርሽ። በደንብ አድርጌ ነው ቋጠርኩት። እንዲሁ ከአይነቱ አድርጌ ነው ቋጠርኩት። ጎሽ ሰብሊ እንግዲህ ሰላም ያገናኝ። አሜን አሜን። በይ ማናት ቸርሰም ብቻ አየን ይሻላል። አሸብር እንዶ ይሄ የምትበላው ምግብ እንዶ ግርም ነው የሚለኝ። እንዴት ዋላችሁ? አይ እናታችን እንደዚህ ጣይ ሲመታው ያለ ምግብ ጥፍጥናው እኮ ተዶሮም ይበልጣል። ይሄን ደግሞ ከየት አመጣኸው? ነፍሱን ይማረውና አባቴ ልጅ እያለው በጠዋት ይቀሰቅሰኝና ለእናቴ በዚህ በስንቅ ጥሩ የሆነ ምግብ እንድታስልኝ ነግራት ነበር። ቲያዋላም እኔን ደስ ያለን ቦታ ሄጅ ዞር ዞር ብዬ እንድመጣ ይለቁኛል። እኔም ደግሞ ልጅነት አለ አደለ፣ በቃ እንዶ በተራራ በወንዙ በምኑ በምኑ አድርጌ እንደ ቄውን ዞር ዞር ብዬ ሰዓቱ ሲደርስ ከሰዓት ከተፍላል። ያኔም እናትና አባቴ ደስ ብሏቸው ይቀበሉኝ ነበረ። ቲያዋላም እንዲህ ተሰብስበን ደስ ብሎን ማዱን እንቋረስ ነበር። ይገርማል። እንዶ አሁን ያለፈው ትዝ ሲለኝ አሁን ታለንበት ፒያሳ እንዲሁ እንደው ቁልቁለቱን እንዲሁ ቁልቁለቱ እንደው ወደ ቸርቸርን ደግሞ ጨርሼ በዛው ለጋ። ታዲያ ደግሞ በለጋ ደግሞ አልደክም ሲለኝ ደግሞ አቀበቱን ደግሞ ይዤ ነው በቤተ መንግስት። ይኸው እንዲህ ዞሬ ዞሬ ምግቡን አዙሬው እየበላሁት ነው። ትዬ ነይ ማናት ነይ። ይኸውልሽ ስንቅ ያለው ጦሙን አያድር ዋስ የለው አይታሰር ነው የሚባለው። ነይ ነይ ማናት። ማ እኔ? ኧረ እኔ ጉርሻ አልወድም። አይ እንግዲህ የማልወደውን አታርጊ። እንዴ እናቴ እኔ ጉርሻ አልወድም። በዛ ላይ እኮ ይሄ ፀሐይ የመታው ምግብ ነው ሊያመኝ ይችላል። ትበያለሽ አትበይም?
ያለ በለዚያ አሸብሬን አታድክም ጠሩኝ እትይ ደሃ ያልፍልኛል ይላል ጌታ ደግሞ ቀኑን ይቆጥራል አሉ ነይ ማናቲ ነይ እንቺ እንቺ በሞቲ እንቺ እንቺ አሃ ቆይ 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 አንድማ አጣላል እናቲ ቆይ ነይ ይሄው በሞቲ እናቴ ወይ አንድ ነገር ላናገርሽ ነበር አውቃለሁ እንዴ ምን ነው የምታቂው መቼም ስለዛ ወጠጤ ልትነግሪኝ ነው አይፈልግሽው እናቴ ዳኒኮ እየውልሽ ልጅ እኔኮ ሰው ሆኖ የማይለወጥና የማይስተካከል የለም እያልኩሽ አይደለም እና ታዲያ ዳኒምኮ እየውልሽ አንቺ ዳኒ የምትዩ ሰው የማይለወጥና የማይስተካከል ሰው እንዴ እንዴት ለእንዴትሽማ ቢያንስ ትላንትና የንስሐ አባቴን የሰራቸውን ስራ ይበቃኛል እንዴ እሳቸው ደግሞ ምን አደረጋቸው በአደባባይ አይደለ እንዴ ትላንትና የንስሐ አባቴን ስልካቸውን ለነገሩ ቢነግሩሽማ ይገባሽ አንድ ቀን ግን ባይንሽ ስታዩ ይገባሻል ባይሆን እኔ አንድ ነገር ላስቸግርሽ ምንድነው ነው እንደው አሸብርን አይተሽዋል ማን ነው አሸብር? አይ እንግዲህ ማልወደውን ነገር አታርጊ። ይሄ የገጠሩ ልጅ ነው። ቆይ ምን ይያልሽ ነው እናቴ? አሸብርን እንዴ እንደምታዩ ሰው አይነት አይደለም። አሸብር ማለት እኔ ላንቺ የምመኝልሽ ልብ ያለው ሰው ነው። እናቴ አታደርጊው። እሺ ማሲ ቀርበሽ ይሄንንም ስታረጊ በቅርቡ እንድሰጥሽ የጠየቅሽኝንም ገንዘብ አስብ። አሃ መሰረቴ እንዴት አደርሽ? እግዚአብሔር ይመስገን ደህና አደርክ? እግዚአብሔር ይመስገን። እንደው ትላንትና የነገርኩሽን ልም እንደውም ይፈታልኝ አጣውባክሽ እና አንቺ ፍችልኝ ይያልከ ነው? አይ እንዴ እንኳን አልወጣኝም አንቺ እንደው ሆዴ እንዴው ቢንቦጫቦጭብኝ ቀያችን ሰላም መሆኑን ለማረጋገጥ እንደው ስልክ ብታስደውይን ብዬ ነው። አረ ታዲያ ምን ችግር አለ? ጎራችሁን ስጠኝ ደውልልኝ። ደመና በሰማይ የጨዋ ልጅ በአደባባይ ያለ ያደረ ሰው እሺ አሁን ቁጥራቸውን ስጠኝ እንደውልል። አ 09 47 84 27 27 33 ያው ይጠራው ማለት ነው። ሄሎ እንድም አለም አሸብርኝ ደህና ነኝ እንድም ጋሽ እንዴት ነህልኝ? አይ እንደው አልታደለ ከንፈር ሳይሳም ያረጃል ሆኖብኝ ነው። እኔ ደህና ነኝ እንድም አለም። እንደው ነገሩን ተውና ያቺ ነፍሰ ጡር እንዴት ሆነች? ምን ወለደች ይልከኝ? አሳይ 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 ወንድም አለ ማርያም በሽልም ታውጣሽ በልልኝ። አሁን ወንድም አለ እንደውም ለክርስትና ደርሳሉ መጣሉ በጀ። አይ ወንድም አለ እንደው በዚህ በደስታ ቀን ከጎኑኝ እንደው ባቅፍ ደስ ይለኝ ነበር። አዎ አንተ አጠገቦኝ ደስታን አቅፌ ባላውጣም ደስታዬን እዚህ ማቅፋልኝ። ነስ
የተጠነሰሰውን በስሎ ጊዜው በደረሰ ጊዜ በሌላኛው ቀን በጨለማ ያጌጠ ቀን መጣና ባለቤቴንና ተወልዶ ያላየሁት ልጄን በጨለማ ሸፍኖ እንዳላያቸው በሞት ከነጠቀኝ በኋላ ካደኝ ላይመልሳቸው ወሰዳቸው። በቦታው አዋላጅ አልነበረ? ነገሩ ለአዋላጅም አይሆን። ሐኪም ቤትስ? ማዶ ነው፣ ከኛ ትንሽ ይርቃል። በቅርቡ ይገነባል ለተባለው ሆስፒታል እሱን ተማምኜ ነበር እዚህ ነገር ውስጥ የገባሁት። ይህን ከሚያሳየኝ ምን ነው ለኔ ቢያደርገው? ለክብደቱስ ከሁለቱ አንዱ እኔን መውሰድ አይቀለውም ነበር? እንዲህ ልቤን እርቃኑን ከሚያስቀረው ተው በቃ መተው ነው። የእግዚአብሔርን ስራ ለባለቤቱ መተው ነው። ራሱ የፈጠረው ነገን አርቆ መመልከቱ ነው የሚበጀው። አርቄማ ብመለከት ነው ሲውል ሲያድር ልጄንና ባለቤቴን ለቀው ኗሪ መስዋዕት አድርጎ የወሰዳቸው መሆን ይገባል። እንዴት? ቆይ አንቺ አሁንም የዳኒ ማለቴ የዳንኤል ነገር ነው የሚያሳስብሽ? እባክሽ አይደለም። እኛ ቤት አንድ ከገጠር የመጣ ሰው እያለ። ኦኬ፣ ዘመድ ነው? አይደለም፣ ከአባዬ ትውልድ ቦታ ነው የመጣው። እና እናቴ በጣም ወደዋለች። ቢወዱትስ? እሺ፣ ደግሞ አልገባሽም እንዴ? እኔ እና እሱ እንድንቀራረብ ትፈልጋለች እንዳንተ። እንዴ ማለት እናትሽ አንቺና የገጠሩ ሰውዬ እንድትጋቡ ይፈልጋሉ ማለት ነው? ደግሞ እኮ ብታዩ ምን ምርር የሚያደርግ ልም ያለ የገጠር ሰው ነው። የመሰረት እናት በጣም እያስቸገሩ ነው። ብሩ እናት እየወቀን ያለው መሰረት እጅ ውስጥ እስኪገባ ድረስ ያለምንም አማራጭ ስራችንን መስራት ነው ያለብን። ስለ ገጠሩ ሰውዬ ነግራለች እንዴ? አነገረችኝ፣ ግን እዛ ቤት ውስጥ አይቼዋለሁ። እናትየዋ ከገጠሩ ሰውዬ ጋር እንዲቀራረቡ በጣም እየጣረች ነው። ጋቢውን ዝም ስለው ብሎ ደግሞ በእሷ መጣብኛል። ይኸውልህ የኔ ፍቅር፣ የሚፈልገውን ነገር ለማግኘት አንድ አማራጭ ብቻ የሚጠቀም ሞኝ ነው። እሺ፣ ሌላ አማራጭ ምን እንጠቀም? ስለዚህ ከመሰረት በተጨማሪ የገጠሩን ሰውዬ እንደ ሌላ አማራጭ እንጠቀመዋለን ማለት ነው። እቺ የተረገመች እንደ ቀለደችብኝም አትቀርም። ማንን ነው እንዲህ የምትለው? እናትህን ነው። እስኪ ለክብራቸው ስትል ስትሰድባቸው እንኳን አንቱ እያልክ ተሳደብ። እኚህ የተረገሙ ልበላቸው? እስኪ ሰብልዬ፣ ስለ አንቺ ደግሞ እስኪ አጫውቺ። ምን ብላ አጫውታ? ሸበሬ ገጠር ስላሉት ቤተሰቦች። ጨው የሌለው ምግብና ሰው የሌለው ሰው አንድ ነው። አይዞሽ እህቴ፣ የነገን ማን ያውቃል? የዘገየሽበት ምን ይሆን ምክንያቱ? የዘገየሽበት ምን ይሁን ምክንያቱ? ሳስተዋል አይኖች ይደርስስ አሸብሬ
ከተማ መመሳሰሉ ጥሩ ነው ግን ይሄን አለባበስና ዲላ ነው መላ ብትፈጥረው አይቲ ሌላውስ ሌላ ነው በዚህ በሽሜሊ ግን አይምጡብኝ እንዴት አይቲ አንየ ታዝሽ ሽመል ጋር ብዙ ትዝታዎች ናቸው ያሉብኝ ያው ሲከፋኝ መቆርቆሬ ስደሰት አጫጪ ቲያም ደሞ አለፍ ሲል ደግሞ ጣላት ሲመጣ መመከቻዬ ጭምርናት ያው እንግዲህ ተገጠርም ስደትን ብዬ ተመጣ ተከትለይ ነው እዚህ ድረስ የመጣይ እንደዛ ነው አሸብሪ አይ ደግ እንደው ፈጣሪ እንደሆነ ሰውን ብቻ ወደዱ የሚልካ ለውጣ ማይደል አሸብሪ እንደዛ ነው እቲ እናንተ ቤት ግን ከገጠር የመጣው ሰው ምኑ ማላመረኝ አረዳኒ ቆይሱ ተውና የናቴ ንሳባት ቄሱን አወቃቸው ምኑ ነው ስልካቸው ላይ ወንድ ወሰደባቸው አልሰማ ምን ማለት ነው ደሞ ዳኒ የጠየቅኩን ብቻ መልስልኝ ይሄ ነገር አሁን ከኔ ህይወት ጋር ምን አገናኘው ምን ይመለከተኛል ነው ቆይ ግን እኔ በጣም እያፈቀርኩ እንደሆነ ይገባል አቃለሁ እኔ በጣም ነው ሞች ግን እንደዚህ አይነት ነገር እኔ እንደሚያስከፋኝ ታውቂያለሽ አይደል እሺ ግን አንተን ማመን ይችላል አንቺ ልጅ እንደፈለግሽ ማመን ትችያለሽ እኔ ግን ውስጥ የሚነግረኝ አንቺ ማፍቀር ማቆም እንደማችል ብቻ ነው ቆይ የማን ቀሚስ ነው? የማን ቀሚስ ነው? ይኸውልሽ ፍቅር ባለፈው እኮ ምን አይነት ቀሽም ሰው ነኝ በእናት ባለፈው እኮ ነው የሆነ ፑቲክስ ገባ በጣም አይቼ ወደድኩትና በቃ ገዛሁልሽ ጦታ ለመስጠት ነበር ያንቺ እኮ አረ አው ፌስታሉ እንደውም እዚህ ጋር ነበር እኮ እና ለኔ አው ለኪውና ማይሆን ከሆነ መቀየር ይችላል ለኪው ትለኪዋለሽ ወይስ አይ ችግር የለው ቤት አይዋለሁ በቃ ልጅ እሺ እሺ ልሸኝሽ አይ ችግር የለው አረ ሸኝሻለሁ ግደይ አንቺ ይወ እንዴት ነካ አሸብር ሀገሩን ለመድከው ይመስገን ምንም አይልም እየለመድኩ ነው የሆነ ነገር ላወራክ ፈልጌ ነበር አሃ እኔ ነው አንተ ምን ገዱኝ ና እየሄድን እናውራ ና በጂ ይኸውልሽ ልጄ አሸብር ማለት ሐሳቡ ጥልቅ ነገሩ ጥልቅ የሆነ ሰው ይኸውልሽ እናቴ ይሄ በፍጹም የማይሆን ነገር ነው ተይ እንጂ ልጄ አባትሽ አፈር መግባቱን አጥቲ እኔም በሽታዬ እየጸናብኝ ነው ካሁን ካሁን የልጄን ወግ ማረግሳ ላይ እሞታለሁ እያልኩ እኮ እየፈራሁ ነው እናቴ አባትሽ ሊሞት አንድ ቀን ሲቀረው ተናዞ ያስቀመጠልሽን ጠቀም ያለ ገንዘብ የምሰጥሽ ይሄን ምስኪን ባላገርነቱን ሳትጠየፊ ያገባሽ እንደሆነ እያልሽኛለሽው እኮ ይሄንን እንከፍ ቆተታን ባላገር አግብተሽ ኑሪ ነው አይ ማልወደውን እንግዲህ አታድርጊ ሁለተኛ ይሄን ቃል ስትጠቀሚ እንዳልሰማ እሺ በቃ ማይ አንቺ ተረጋጊ ያምሻልኩ አረ እንደውም ድፍት ባረገኝ እናቴ እሺ በቃ እሺ ልጄ አሸብርን ለማግባት ተስማማሽ አረ እኔ እንደዛ ለማለት አይደለም አይ የዘንድሮ ልጅ እናቴ እንደው በፈጠረሽ አባዬን ያስቀምጠልኝ ብር ከዚህ ሰውዬ ጋር በምንም አይነት ሁኔታ እንዳታገናኝ በደንብ ነው እንጂ ማገናኘው በደንብ እንዴ አባዬ ይሄንን ምስኪን ባላገር ሳትጠየፊ ያገባሽ ሁለት ነው ይሄንን ብር ካስቀመጥኩበት አውጥቼ እምሰጥሽ
ይሄንንማ በፍጹም አታደርኩ። ጨርሻለሁ በቃ። በደንብ አስቢበትና ነገ ዛሬ ሰዓቲ አሳውቂ። ምንም የለም። ቆይ ግን ማየ እንዴት ነው የምታስቢ? እሱ ቅልጥ ያለ የገጠር ልጅ፣ እኔ ቅልጥ ያልኩ የከተማ ልጅ። እንዴ እንዴ አባትሽን ሳገባው እኮ ድሮ እሱ ቅልጥ ያለ የገጠር ልጅ፣ እኔ ደግሞ ቅልጥ ያልኩ ዘመናዊ የከተማ ልጅ። እሱ ያኔ ነው ማየ፣ ያኔ ድሮ። ድሮም ሆነ አሁንም ሆነ የገጠር ልጅ የገጠር ነው፣ የከተማም የከተማ። ዋናው እኮ ፍቅሩ ነው። እናቴ በፊት እኮ ገጠሩና ከተማ ብዙም አይራራቅ፣ ያው ከአባቢ ጋርም ተቀራራቢ ስለሆናችሁ ሙዳችሁ ሊገጥም ይችላል። አሁን ግን ከተማው እዚህ ገጠሩ እዛ። በዛ ላይ እኮ አዲስ አበባ ድሮ ገጠር ነበረች። ወይኔ ፍቅር፣ እንዲች ብለሽ እንዳታስቢ። ዛሬማ እናትሽን እንዴትም ብዬ አሳምናቸዋለሁ። እንዴ እኔ ያለውማ ያገልጃጃ በጭራሽ አያገባሽ። እሺ እኔ ቆንጆ መጣሁ። ምን ይከፍታል ውቴ? ማን ነው? እንደምን ዋሉ እናታችን? ደህና። እናታችን ግን ለማያውቁ ሰው ልጆትን መስጠት ለሷስ ለወደፊቱ ህይወቷ ጥሩ ይመስላል? አንተ ምን አግብቶ? ያው ሁለት ማይተዋወቁ ሰዎች አንድ ቤት እንዴት ይኖራሉ ብዬ እኮ ነው። ተስማምተዋል ማለት እኮ የፈለኩት ማዘር፣ የሆነ ሰው ሲተዋወቅ መግባባት፣ መተዋወቅ፣ መጠናናት እኮ አለባቸው ብዬ ነው። አይ ምን ይላል ይሄ? አስሬ ከመፍሳት አንዴ አለ ያገሬ ሰው። እንዴ ንገርልኝ እንጂ አሸብሪ። ይወሉት ማዘር፣ ይሄንን ሰው ቢጠነቀቁት ነው የሚሻለው። ልጅቱን ጠልፎ ነው ይዞበት የሚለው። አንተው ምን ይቀላምዳል? የትይ ተሰማልህ? እኔ ተጮኛዬ ጋር ተፈቃቅደን ተዋደን ተላምደንና ተሳስበን አብረን መኖር የጀመርን እኛ ለሙሉ ቀው ዝም ብሎ መጥለፍን ጥሩ እንዳልሆነ ያስተማርን ጥንዶች ነን። አሻብር። አቤት እትዬ። በገጠር ሚስት አለ እንዴ? ማዘር አልሰሙትም እንዴ? ገጠር አስቀምጫት ነው የመጣሁት እኮ እያለ ነው። እገጠር ሚስቴን አስቀምጬ አንዷን አስቀምጬ ትቼ መጥቻለሁ የሚል ቃል አልወጣው። ምናልባት ጥሏት መጥቶ እኮ ይችላል። አልሰሙትም? በደንብ ስሙት። ገና ለገና አርጅታለች ታማለች ብለህ ነው እንዴ የምትጫወት? አሀ አንተ ምን ቤት ነህ በሌና በስታቸው ማልገብተ የምትፈተፍት? አሸብር። እገጠር ሚስት አለ እንዴ? እርምዬ ከየት ተገኝቶ? አይ እንግዲህ የማልወደውን አታድርጋ። ትይን ተዚህ ኋላ እኔ እርሶ የማይወዱትን ነገር ጭራሽ አላደርግም። እና ታዲያ ተፈቃቅደን ተነጋግረን ሚስት ምናምን የሚለው ከየት መጣ? ምንድን ነው ታዲያ? ሰምተው ነው እኔን የሚያደርቁኝ? አታ ንገራቸው። እትዬ እርሶ እኮ አላስጨርስ ብለውኝ እኔ ንግግሬን አልጨረስኩም ነበር። እኔ ልል የፈለግኩት እኔና መሰረት። አታ ዝም በል አንተ። ከአሁን በኋላ እኔ እናሱ መሀል ብትገባ ወርድ ከራሴ። ማዘር ጨርሻለሁ በቃ። እኔ ዜና ማድምጥበት ሰዓት ደርሷል። እንግዳውስ እኔም ቤት ገብቼ አረፍ ልበል። ለካ ባለ ሀገር ሲሰለጥን በዜና ነው የሚዝናን ነው። ድሮም ስድብ የሚያምረው በጅል ነው። እንደው እንዲህ ስትሆኑ ስታምሩ። ልቀቃት። ወይኔ አንተ መሀል እንዴ! እንዴት እሰየ! እኔ ጀግና እንዲህ ያሳይልኝ እንጂ ለእኔ ምን የምትሆነው? እቃዬን። ኧረ አንተ ስቃይ እዛ ይሰበር። የማንም መጫወቻ አሉ። የሆነ ቦታ ጠብቄ ግን የሆነ ነገር ነው ማለት። ቆይ አንተ ዱላውን ወደ እነሱ ይዘህ መሄድ ምን ማለት ነው እንዴ?
እቺ ደሞ አገሩ እንደለመደው ጠልፏት ይዟት እንዳይድ ብዬ ነው እሺ ቃሉን እንደነ የሚደረገው ደን ቆይ ኔጋ እንዳሳባለ ምን ለምን አሸብርን የውሸት አታገቢው የውሸት ማለት የውሸት ማግባት ማለትማ አሸብርና እናትሽ ሳይያውቁ አሸብርን ማግባት እንደምትፈልጊና በቅርቡ ደግሞ አብረሽ መኖር እንደምትፈልጊ ማሳየት እንዴት በተግባር ማለት እንዴት በተግባር ማለት ለአሸብር ሙሉ ጊዜሽን በመስጠት ከዳኒ ጋር እስከ መጨረሻው እንደተጣላችሁ ማሳየት ዳኒ ያሰጥሩ ይመስለኛል ከዛስ መጨረሻው ምን ይሆናል መጨረሻ ላይማ የሰርጋችሁ ቀን ሳይቆረጥ እንደምንም ብለሽ ማማና ሳምነሽ ብሩን እጅሽስ ማስገባት ከዛም በኋላ ላይ ላሸብር የተወሰነ ብር ተወረውሪለትና ወደ መጣበት ተመልሽዋለሽ ከዛም በኋላ ለማዘር ጥሎሽ እንደሄደ እናሳያቸዋለን አዎ ይሄ ጥሩ ሐሳብ ሳይሆን አይቀርም በመጨረሻ ማማራጭ ስለሌላቸው ብቻኛ ሙሽራ አድርገው ዳንኤልን ይቀበሉታል ማለት ነው ግን ከፍተኛ የሆነ ጥንቃቄ ያስፈልጋል ምን አይነት ጥንቃቄ ይሄን ነገር እስከምን ተገብር ድረስ በፍጹም አንተና መሰረት መገናኘት የለባችሁ ይሄ ነው እንግዲህ አሸብር ለምንድን ነው ግን ባልጠፋስ ማሸብር ብለ ስም ያወጥሉ? ያኔ ነው አሉ። እናቴ እኔን በወዷ እንዲያዘችኝ ምጧ መጣባት። ቲያዋላ እሷን ሊያዋልዷት በምጥ ተይዛ እንዲሁ በተጨነቀችበት ሰዓት ሊያዋልዷት የመጧት ሁለት ሰዎች ሙግት ይገጥሙልሻል። ሙግት? የምን ሙግት? አንዱ አዋላጅ የእናቴ ቅርብ ዘመድ አንደኛዋ ደግሞ ያባቴ ቅርብ ዘመድ ነበሩ። ቲያዋላ እኔ ነኝ ማዋልደው ይላሉ። ሙግት ያዙልሽ። በመጨረሻም እንደዛ እየተጣሉም ቢሆን በሰን ተቸግር በቃ እንደዛው እንዳማጠች እንደጮች በመጨረሻ ነው ተወለድኩኝ። ቲያዋላ አንዱ አዋላጅ ምን አለች?
የልጅ ገና ተወድ ውስጥ ሳይወጣ እንደዚህ ካባላን ካጣላን ሲያድግማ እኔ እንጃ ብላ እንግዲህ አሽብራለችኝ። ይገርማል። ምን ነው የሚገርም? ገና ሳትወለድ ነው ሁለት ሰዎችን ማጣላት የለመደብህ? ምን ማለት ነው? ማለቴ ያው እኔና ዳኒ አሽሙረኛ አ አሽብሬ የእናቴ ጤና እንዲመለስ ላደረከው ሁሉም ነገር አመሰግናለሁ። መሰረቴ ምስጋና ያስፈልግም። እኔም እኮ ባይወልዱኝ እናቴ ናቸው። አዎ የትም ቦታ ስትሄጂ አባት፣ እህት፣ ወንድም አለ። አየሽ በስጋ ባትዛመጂም ዋናው በሰውነት ነው መዛመድ። እንዲያ ነው እንግዲህ ምስጋና ያስፈልግም። ነይ ቢም ይዘበላሽ እንዴ አሸብር? መሰረትን እንዴት አያ? ፀሐይና ንጉስ ካለ ሁሉም አለ ይላል ያገሬ ሰው። እድሜ ለርሶ እናታችን። አሸብሪ እንደው ምትለው አጣጥ። አሃ እንዴት በየልጣ እቺን የመሰለች ፀሐይ ሆነሽ ይሰጠውኝ። አውና እንደው በዚሁ ግቢና ስለትሽን አስገብ ይበለኛ። የውሉት እናታችን እኔ አሸብር ሶስቱን ቢጠጣ ሁለቱን ጣል የተባልኩኝ ነው። አገሬ ወዙ በሩ በራ በሩ በሩ በራ በሩ ንበሩ በራ በሩ ውበሩ በራ በሩ ውበሩ። አሃ ሰብልዬ ፊተኛ ወዳጅህ በምን ቀበርክ ቢሉት በሻሽ፣ ለምን ቢሉት ኋለኛው እንዳይሸሽ አሉ። ምን ያርግ ብለሽ ነው? እንደው አንተ ዝም ብዬ ስመለከት አንድ ሴራ አስበህ ነው እዚህ ቤት የመጣ። አንቺ ነሽ? አንቺ እኮ ነሽ ሴ አንቺ ነሽ ሴራይ። ምን እንደ እድሜያችን የቀረውን ተው እንጂ። በሉ እናንተ ተጫወቱ፣ እኔ ስራ አለብኝ። የመሰረቴ ጓደኛ ናት፣ አጫውታት በእጄ። አንተ ይህ ነገር ትልቅ ስህተት እንደሆነ አልገባህም? ደረቅ ልፊያ ነው። አላማችንን እየረሳ ነው መሰለኝ። ብዘናጋማ እዚህ ምን አደርጋለሁ ብለኝ ነው? መሰረትን አግብተክ ከእናቷ ገንዘቡን መቀበል ብችል እኮ እቺ ሚስኪን ሰራተኛም ከሰው ገረድነት ታወጣት ነበር። ዝንጀሮ ምን ትፈልጋለሽ ቢሏት ተዛፍ ላይ ልፍ ያለች። ግን እንዴት ነው በእናትሽ ካሸብር ጋር በደንብ እየተቀራረባችሁ? እንደዛ ነገር እና ነገር ሁሉ እንዳሰምነው እየሄደ ነው በኛ? አዎ በጣም ደግሞ ሚሌ ብታይ እናቴ ካሸብር ጋር እሷ በጣም ጤነኛና ደስተኛ ናት። እኛም እኮ እሱን ነው የምንፈልገው በጣም። ሚሌ እንደውም ወጣ ብለን ሻይ እንጠጣ አይደል? አዎ የኔ ቆንጆ ቶሎ ልበሽና እንውጣ። ዶ አዲስ ቀሚስ አለ እስኪ ነዋ። ጠብቂ። አንቺ ሌባ! መቼ ነው ደግሞ ቀሚሴን መተሽ ወሰድሽው? ደግሞ በጣም አምሮብሻል። ማለት አንቺ እንደዚህ አይነት ቀሚስ አለሽ? አዎ ምን ነው እርግጠኛ ነሽ? አዎ እንዴ ዳኒ እኮ ነው ስጦታ የሰጠኝ። እንዴት እኔ ግን ምን አይነት ማረባ ሰው ነኝ? ለካስ ባለፈው ዕለት አዲስ ገና ከመግዛቴ አጥቤ አስጥቼው ለካ ሌባ ወስዶብኛል። ጭራሽ ረስቼዋለሁ። እሺ በይረፍዶብኛል። ላይ ቶሎ እንውጣ። የኔ ቆንጆ በጣም ነው ደግሞ ያማረብሽ። ሳልካን ዩቲዩብ ሰብስክራይብ በማድረግ ቤተሰብ ዲዛይን ብለው ለመሸጥ አሰበኛሉ። ራ አዲስ አበባ እንደው ምንድን ያስመሰለችኝ አንተ? ራ ወደድከው? ሙሽራ መሰልኩኝ ማለት ራ
እንደው ምን አግብቷት በይኝና ዛሬ እንዱ ሳይሽ ውስጥ ሰላም ያሉ አልመሰለኝ አው ሸብር ውስጥ አንዴ ተጠራጠርኩስ ነገር አለ ግን ኦነት ይሁን ውሸት ይሁን እንዴት ማጣራት እንዳለብኝ ግራ ግብት ብሎኛል ዙሪያሽን ተመልከች ያን የውነታውን ታውቂዋለሽ ዙሪያሽን አው ዙሪያሽን ስትመለከቺ ሁሉም ነገር ይገለጥልሻል አ ወሬነሽ መሰረት አራንቺ ልጅ ታይ ምንሽ ነው መሰረቲ እንደዚህ ቀልቡን እንዳጣበሪ እንዴ ሊፈረጥሽ መጣይ ይኸውልህ ካሸብር ከዚህ በኋላ እንዳትከተለኝ እሺ እዚህ ጋር ጠብቀኝ አሁን እመለሳለሁ እሺ በጂ አዲስ አበባ ነው እኔም እዚህ የኖርኩ ሌባ መባል አልፈልግም እንዴትና ተፈጽሞ አንቺ ልብሽ ባክ ይበቃም ነበር መታሰረት ለመሰረት ያዘጋጀ ነው እንድርሰት ለኔ ሁድ ማባቢያ እየተጠቀምኩ እንደሆነ ግን አውቃ ያባል ሀገር አይደላታ እንዴ ተረተረት ነው ተምራት መሰረት ነው ምን ነው ስናቲ ወራ እናቲ በቃ በቃ ታልክሽ በቃ ዝም ብል ዝም ብይኝ እናት ነይ ነይ ወራ እቴ አይ እንደው ግን አስበውበት ይሄን ከተማውን አዲስ አበባን እንኳን በቅጡ ማያቅ ባላገር እቺን ዘመናዊ ልጅዎን የሚደሩት? አዎ። በዚህ ሰዓት ለልጄ የሚያስፈልጋት አሸብሬ ነው። እኔ ግን እንደሚሰፉት ዳንቴል ነገሩን እያወሳሰቡት ነው የሚመስለኝ። ምን አልሻ አንቺ? ፍየል ወዲ ቅዝምዝም ወዲያ አሉ። እቺን የመሰለች ዘመናዊ ልጅዎን ከዚህ ባላገር ጋር በአንድ ጣራ ሲኖሩ ታየኝ እኮ። ዋናው ቁም ነገሩ ለልጄ ጥሩ ባል መገኘቱ ነው። ቢሆንም አይ እንግዲህ ማልወደው ነገር አታርክ ስሚ አንቺ ቀደም ፍየል ወዲያ ቅዝምዝም ወዲ ያሹ ላንቹ ዋ በትጠነቀቂ ይሻልሻል ነገር ያለ ምን ትመስላለች ባካችሁ ፍየል እንዴት ነው እንደም አለ ደና ነህ ወይ እግዚአብሔር ይመስገን አራሷ እንዴት ናት? እሰይ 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 እንግዲህ የሰማዩ ተፈቀደ ለክርስቲናው አብቅላለሁ ብያለሁ። አዎ። አይ አታስብ እኔ እንኳን ደህና ነኝ። አይ ተባክ ስለሱስ ባይነሳ ይሻላል። እንግዲህ እዚህ አዲስ አበባ እግሬ ተረገጠ ጀምሮ አርቲፊሻል መብራት ያሳዩ የተፈጠሩ ጻዋን የሚጋርዱብ የሞሉባት ሀገር ናት። ምን መሰለ እዚህማ ጉልበት የሌለው ወይዘሮ ገደል የሌለው ዝንጀሮ እንደሚባለው ነውላል። በልማው እንድማለ እሺ እሺ በቃ ቀየውን በሙሉ ሰላም በልልኝ እንደው ሳምልኝማ እሺ ወንድም ማለት በቃ በቃ ቻው ቻው ቸር ሰንብትልኝ እሺ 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 አባት
ለምንድን ነው ግን ቤትህን እንድንገናኝ ያልፈለግሽ? አይ ምንም ዝም ብዬ ነው። ያ ባላገር አስቀየመሽ እንዴ? ማ አሸብር? ባይዘው አሸብር ወጭት በቀርበው በጣም ንጹህ ሰው እንደሆነ ይገባል። የሱ ንጹህ መሆን አለመሆን ለኛ ምን ይጠቅማል? ጋጋሪ ያበስላል ተናጋሪ ያስመስላል አለ። ምን? አሸብር ስለሰምቼ ነው። ጥሩ ተረተረት አስተምሮሽ። ደህና ነሽ ልጅ? ሰላም ነኝ። እንዴት ነዎት? ተሻሎት? ደህና ነኝ። ደህና እየተጫወታችሁ? አይ እኛማ እየተጫወትን ነበር፣ እያወጋችኝ ነበር። አይ ድሮም እኮ እሷን ሲፈጥራት ዝምተኛና አንገደፊ አድርጎ ነው የፈጠራት። እንዴት ላንተ አፏ ተከፈተ? አንገደፊ ያሉ ምን አልከኛ ሸብሬ? አይ እንዲሁ ስለ መሰረቴ ያውጋችኝ ነበር። ምን አለች? ምን ያላለችኝ አለ ብለው ነው? እንደው በተገናኙ ቁጥር መሰረቴ ስለኔ ያነሳች መሆኑን ስትነግረኝ እንዲያው ኮኮባችን እየገጠመ እንደመጣ ስረዳ እንዲሁ ደስ ብሎኝ ነው። እንደውትየ ድሮም እኮ ልጄ ስሜቷን ፊት ለፊት አትገልጽም። ምን አለች? ያው የሰርጉንም ቀን እንደናፈቀች በድብቅ ነግራኛለች ማማ። እሰይ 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 ላንተ ምን ይሳናል ጌታዬ። እንዶ ሚላትዬ ሌላስ ምን ነገረችሽ? ያው ፍቅረኛ ተብዮን የምለይበትን መንገድ ፈጥራ ለመለየት እንዳሰበች ነው በሚስጥር ያወጋቻት። እሰይ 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 ልጄ እየዋለች እያደረች የሚጠቅማትንና የሚጎዳትን እየለየችልኝ ነው። አረ እናታችን ስለ እርሶ ማውግታለች። ስለ እኔ? እቴ ፈርታም እኮ ነው። አይ እንግዲህ ሜላትዬ እማልወደውን ነገር አታርጊ። ስለ እኔ ስለ እናቷ ምን አለችሽ? ያው ማማ እርሶ እኔ ላግዛት። ውሸት ሆነ ደግሞ ታስቆሚኛለች። እንግዲህ እማዬ ታሸብር ጋር እንድንጋባ ምትፈልግም ቸልተኝነት ይታይባታል። ስለዚህ የሰርጉን ነገር ቶሎ ቶሎ አፈጣጥናው ቶሎ ብንጋባ ደስ ይለኛል ነው ያለችው። ልክ ብያለሁ? እንዲያ ነው ነገር እቴ። አሸብር ወይ መሰረቴ? ለምንድን ነው ግን እዚህ መኖር የፈለከው? ገላጋ አጥቼ ግልገሌን በላዋት አለ። እኔማ ጥሩ ነገር ለማግኘት ጥሩ ስራ አገኛለሁ ብዬ ነበር መስተደዲ። እሺ እና እንዴት አየኸው? ምን ነው ባደረገኝ የደጅሽን አፈር አንቺ ስትረግጭኝ እኔ እንድንፈራፈር አለ። እንደው አዝማሪ ተይም ባክሽ። ሁሉም ነገር ከባድ ነው አንቺ። እንዴ ምን ነው የከበደ? አየሽ መሰረቴ፣ እኔ ልጹህ ልቤን ይዤ ነው ተቀዬ ታገሬ የተሰደድኩት። ግን እዚህ ከተማ ላይ ሁሉም ነገር ባዶ ነው። አየሽ ተገጂው ከጂ ሆነበት፣ ከጁ ደግሞ አይኑን አፍጥጦ የሚዞርባት ህርታታ ከተማ ናት። እውነት ነው መሰረቴ። ወይ እናቴ፣ መቼም እናት የልጇን ልብና ጆሮ ስታገኝ አቤት ደስታ። የኔ እናት አንቺ እኮ ለእኔ ልዩ እናቴ ነሽ። አንቺም እኮ ለእኔ ልዩና ውድ ልጄ ነሽ። አሸብር፣ አንቺ ካሰብሽ በላይ በጣም ልዩ ሰው ሆነ አግኝቻለሁ። የእውነት ነይ መሰረት፣ እኔ እኮ በአንቺ ምርጫ እንጂ እኔ እንድወስንልሽ አልፈልግም። አውቃለሁ እናቴ። መቼም ያንን የጃመል ያለበት ዳንኤልን እንኳን መርጠሽ በውሳኔሽ ብትጸኝም እሺ እንጂ ከማለት ሌላ ምንም ማድረግ አልችልም ነበር።
አሁን እሱን ተውና እናቴ ለወደፊት ሊያገባኝ ስለወሰነው ስላታ አሸብር ዘመኑ ብናወራ ይሻል መሰረቴ ያ አባትሽ ያስቀመጠልሽ ነገር ልሰጪ ወይ እናቴ እኔ አለምን ምን ያለምን ምን ያለ ይሄን ወጥነት የኔ ፍቅር አሸብር የሚባለው ሰውዬ ግን ባለቀ ሰዓት ግን ሊፈጥርብን ይችላል። አታስብ ለሱ መፍትሄ አስቤበታለሁ። ምን አሰብሽ? ይዞ በሚዞሮ ስንቅ ላይ ያቺ ሰራተኛ እንደጨመረችው በማስመሰል ትንሽ መርዝ ጠብ አድርግበትና የዛ ባላገር ነገር ያበቃል። የኔ ፍቅር ለዚህ እኮ ነው ሙጭ እሳት እኮ ነሽ። አትሳሳት የኔ ፍቅር። እኔ እሳት ሳልሆን እሳት ማጠፋ ውሃ ነኝ። እሺ ለኔ አንደኛ ሚዜ ለመሆን የተዘጋጀሽ ጓደኛ አንተስ? እኔ ለማግባት የተዘጋጀው ፍቅረኛዬ አንተስ? ቆይ እናንተ ዋጥላርጋትና አላየሁም ልበል እኔ አይኔና አሞኛል ወይ አልሞታል ደን አይሻይሽና ሰርኪ ከጅለኛል እኔ ያሳለፍኩት ባንቺ ይታየኛል ዳኒን እኮ በጣም ነበር የማምነው። ሁሉም ነገር ልሰጠው አስቤ ነበር። መሰረቴ በህይወታቸው ደስተኛ የሆኑ ሰዎች ሰጪዎች እንጂ ተቀባዮች አይደሉም። እንዴት? ለአንተ ሲሆን አበስ ገበርኩ። አሸብር እናቴ በእኛ ባንተ በጣም ደስተኛ ስለሆነች ነገ ሰርፕራይዝ ልታረገን አስባለች። ምን ብራይዝ? እሺ አባቴ ያስቀመጠልኝ ነገር ልሰጠን አስባለች። ብሩን ማለትሽ ነው? አባቴ መቼስ በእኔ የደረሰውን ጨለማ አሜን ብዬ ተቀብዬውም ኖሬውም አሳልፌዋለሁ።
አቃለው አባቴ ሁሉም ሰው ህይወቱ እንደ ፀሐይ እንዲበራለት ይፈልጋል። እኔ ግን ይሄን አልሻም አባቴ። እኔ ጨረቃ ነው የምሻው። ለምን ካልከኝ አባቴ እንደኔ ህይወት ለጨለመባቸው ጨረቃ ሆኜ ማብራትን ስለምፈልግ ነው። ነፍሱን ይማረውና ባለቤቴን ነው የመሰልከው ዛሬ? ራ እሱም ድሩ ሊያገባይ ሲመጣ ልክ እንደዚህ ነው ለብሰው የመጣው። አሸብረክ ነው ይደክነው። በጣም ነበር ጨነቁት። መቼስ እግዚአብሔርን ሳይጨምር ያስቆጠረ እድሜ ልኩን እየቆጠረ ይኖራል አይደል የሚባል? ያው እንግዲህ ለዚህ ላበቃና አምላካችን ደጀ ሰላሙ እጂ አመስግኝው ልምጣ ለሳለሙ ብየም አይደል ይርኩት። ግን ምንድነው ይሄን ልብስ የለበስከው? አዎ ዛሬ ደስታይም ቀን አይደል እንዴ? እንዲሁ በአገሬ ባህልና በኩታዬ እንዲሁ አሸብርቄ ለዋል ብየኮ ነው። አሸብር የኔ ልጅ አቤት። አባትሽ የሰጠሽ ገንዘብ ልስጥሽ። እንግዲህ መቼስ ተቁሞ ነው በእኛ ሀገር ባህል ምንም ነገር ሲቀበሉ የሚደረገው። እሺ እሺ ይቀመጥ እዚህ ጋር ይመርቁንማ ይመርቁን። ፍቅራችሁን ያስማላችሁ። አሜን። ትዳራችሁን ይባርክላችሁ። አሜን። እናንተንም ልጅ ወልዶ ለመሳም እኔንም አያት እንደሆን ያብቃ። አሜን አሜን። በቃ ምርቃትሽ ነው። እሺ የባላገሩ ሰው አንተው ምን ነው ወጥ ረገጥክሳ? ምን ነው ልጅ? ምን ሰይጣን አሳሳተ ልጅ? ምንድነው እዚህ ውስጥ የከተተ? እኔ ጥሩ ሰው ነኝ። እኔ የመጣሁት ፍቅራችሁን ለውስጥ ሳይሆን ገንዘብ ለበውሰድ ነው። አንተው ሙጫን ሳተው ነው የገባ። እንዳትንቀሳቀሱ እንዳትንቀሳቀሱ። ደነገጣችሁ አይደል? የኔ ፍቅር ምን እያረክሽ ነው? ዝም በል አንተ። ሰይጣን ለወዳጁ ድርብ ነው አሉ። እኔ ማለት የአቶ አበራ ልጅ ነኝ። ምን ምን አልሽ? ምን ዶክተር ሰብዩ አቶ አበራ ይሄንን ጉዳይ በሚስጥር እንድትይዝ በተደጋጋሚ እናቴን ያስፈራራት ነበር። በሱም ክፋት ያችን ምስኪን እናቴን በሕይወት አጣኋት። አንቺ ምንድን ነው የምታወሪው? ምንድን ነው ነገሩ? ከእናቴ ሞት በኋላ በተደጋጋሚ ስፈልገው ነበር። በስተመጨረሻም በሕይወት እንደሌለና ሰፈሩ እዚህ አካባቢ እንደሆነ ነገሩ። ዝም ብዬ መሰረትን ተዋወቅኳት። በጣም ምስኪን ናት። እሷም እንደ ጥሩ ጓደኛዋ እንደ እህቷ አየችኝና አባቷ ስለሰጧት ንብረት ነገረች። ይኸውልሽ እኔ ልጅ ለተፈጠረው ነገር አዝናለሁ። እኔም እንደ እናትሽ መሰረቴም እንደ እህትሽ ሆና አብረን በፍቅር መኖር እንችላለን። ማንም ምንም እንዲሆንልኝ አልፈልግም። ፍቅር እኔንስ ለማን ጥለሽ
ايه غنزب لنينا لني بتشان ميكبوشي እንዳት ተጋኛ ሸብር ካልሆነ በዚህ ሽጉጥ አናተን ነው ማፈርስልክ አትሳሳች እንዳት ተጋኝ ሚስተ ነበረች ተራስ የበላ ያስበልጭ የምወዳት አረገዘች ሌላ ደስታና ምስጋና ቀኑም ደረሰና ሚስቴ የምትወልድበት ቀን ተወሰነ ሆኖም ግን ለሚስቴና ለልጄ ሞት ለኔ ደግሞ ለድሜ ልክ የሚሆን የሐዘንና የጨለማ ቀን ሆኖ ቀረ አሸብር በአካባቢው የማዋለጃ ሐኪም ስለሌለ ሚስቴ ደም ፈሷት ከነ ልጅ አፈርከባች አይ ሲፈርድ ለዚህ ደግሞ ተጠያቂው ባለቤቶት ናቸው ምን የኔ ባለቤት አዎ እርሶ ባለቤት የመሰረት አባት ግራ የገባው ነገር ደሞ ለሚስትህና ለልጅ ሞት ባለቤቴ እንዴት ተጠያቂ ይሆናል ጥሩ ሰው መስለው ቀያችን መጡ ያሳደገኝን ያስተማረኝን ቄ አንድ ምናት ቦሊድ ምክንያት አትሞትም ብለው ከዛ ከዳህዝብ ላይ ከሚበላው ከሚጠጣው ላይ ቀንሶ እንዲያዋጣ ነገሩት ቲያዋላም ያካባቢው ህዝብ ምን ገዶኝ እንደዚህ አይነት ድልማ ከመጣ ብሎ ሁሉም ሰው አዋጣ ኋላ ግን የርሶ ባለቤት የመሰረት አባት በሌሊት ወንበዴ ገብቶ ዘረፈኝ ብለው ይህንን የዋህ ህዝብ አሳምነውት ወጡ። ምን? የሀገሬ ሰው የአባል ሀገር የዋህ ስለሆነ አምኖ ተቀበላቸው። እንኳንም እርሶ ተረፉ አለ። ኋላም ለምን በወሊድ ምክንያት እናት ትሞታለች ብሎ ድጋሚ ገንዘቡ እንዲዋጣና እንዲሰባሰብ አደረገ። የእርሶ ባለቤት ግን ቀድሞ ሸሽተው ወደ አዲስ አበባ ከተሙ። የኔ ሚስት በዛ ወቅት ሳትወልድ ልጇን በሆዷ እንደያዘች ተነ ልጅ የተቀበረች። የፈጣሪ ያለ እንግዲያውም ይሄ ገንዘብ የናንተ ቢማናችን ማለት የዛ ይደጉና የዋው ይባላገሩ የህዝብ ገንዘብ ሰዋት መኑ አብዱል ዘመኑ አለ ይሄን ገንዘብ ለማስመለስ ወደ እናንተ ቤት ተመጣ ይሄ ነገር ይፈጠራል ብዬ በፍጹም አላሰብኩም ነበር ያ ነገሮችን እንዴት እንደማድረግ በሚጨነቅበት ሰዓት ነው ያቺ ሜላት ተብዬ መታ ነገሮችን በሙሉ ያስተካከለችልኝ። ወይኔ መሰረት፣ እኔም እንደዚህ አይነት መጥፎ ነገርን አንቺ ላይ ለማድረግ ልቤ ባይፈቅደው ኋላ ግን አንቺ እኔ ላይ እነዛን ሁሉ ነገሮች ያደረግሽው በክፋትና በሴራ መሆኑን ታቅ ሁሉም ነገር ቀለለኝ። አሸብሬ እኔ ግን እኮ ይውሽት በቀርብ አሁን የውነት የውነት ነው ያፈቀርኩ። አይ መሰረቴ ያባት ዳለ ልጅ ነው አሉ። ይሄም አማውን ነገር ነው። ቆይ ምን አይሆን? እኔ ሀጅ ነኝ። የዚህ አካባቢም ሰውም አይደለሁም። ምን ልክ ይላል ችግር? አይ አይሆንም በጨራሽ። እኔ ልብ ውስጥ ማፈቅራትና መመኛት ሌላ ሴት አለኝ። ሌላ ሴት? ባይነሽ ጉድፍ ገባ ሁሉን አይብለሽ ባይነሽ ጉድፍ ገባ ሁሉን አይብለሽ ሳያምሽ አልቀረም ሳይቆረቆሽ ሳያምሽ አልቀረም ሳይቆረቆሽ
እነው ኩላሊትን ምነው የደሜን ስር ምነው ኩላሊትን ምነው የደሜን ስር የዋለ ያደረ ቂም ያለ ሊመስል የዋለ ያደረ ባዛኝቱ ማርያም በወለላይቱ ባዛኝቱ ማርያም በወለላይቱ የታመመ ሳይድን አይንጋለሊቱ የታመመ ታይድን አይንጋለሊቱ አይኔ ማወዳጅሽ አላንቻላ ያለ ጥርሴ ማወዳጅሽ አላንቻልስ ቃለ ሆዴነው ጠላት ሽህል በልቶ አደረ በልቶ አደረ አለ ያገሬ ሰው ሰብልዬ እንግዲህ ያንቺን ውሳኔ እየጠበቁ የምን ውሳኔ ምን ማለት ነው እንዳልገባውም አትሁኝ እግዚአብሔር ሲሰጥ እንጀራ በወጥ ነው ታዲያ እኔ እዚህ ድረስ ብሩን ፈልጌ ብመጣም አንቺን ያገናኘኝ አንድ ምክንያት ይኖራል ምን ይያልከኝ ነው አሸብር አንቺም አይደለሽ እንዴ ወጫው የሌለው ምግብና ሰው የሌለው ሰው አንድ ነው ያልሽ አንቺና እኔ ማለት ነው እና ይጂሽ አገሬ ልግባ ይያልኩሽ ላግባሽ አንድ ነው ይያልከኝ ነው አው ሰብሊ አንቺን ካየሽ ጊዜ ጀምሮ ልቤ ላይ ተቀመጥሽዋ የመጀመሪያ የመጨረሻዋም ሴት አንቺ ነሽ እኔ አላምንም አሸብሪ ከልብ ነው የምትለኝ ባልመጣልሽ ብሏት ካልወደኩበት አላምንም ማለት ቻሉ ይዘገየሽበት ነው ልሰምሽ እኔ ሆድ በአክኒያቱ የዘገየሽበት ምክንያቱ ሳስተ ዋላይኖች ይደር እዚህ ከተማ ላይ በቆየውበት ጊዜ ሳስተ የከተማው ሰው ስድብ መስሎት ባላገር ይለኝ አይ ሞኝ አሸብሬ እንዴ ባያውቁ አትታዘሙት ሀገር የሌለው የጌታ አዳሪ ማጭድ የሌለው መስክ ሰፋሪ ይባል የለ ባላገር ማለት ምን ያህል ድለኝነት መሆኑ እንደሆነ ማቅ ኮኑ እንዲሚል አሃ እናስ እንዴ አሸብርይ በቃ ሰብለን ሀገር ይዛት ልትሄድ ወሰንክ በቃ አው እናታችን ለጆት መሰረትን እንዳስቀየምኳት ይገባኛል ግን ደግሞ ህይወት አንድም ሁለትም ሶስትም የሞላባት ናት እውነት ብለሃል ልጄ ለዚህ ሁሉ ነገር ተጠያቂዋ እኔ ነኝ የጎዳኋት ልጆትንም ለመካስ ሁሉንም ነገር ወደ ጥሩ ነገር ለመመለስ ሜላት ተስር ስትፈታ በደንብ አርገው መክረው ገስጸው ልጆች አድርገው ይንከባከቡ ልክ ብለሃል አሸብር አንተ ማለት ባለ ሀገር ብቻ ሳይሆን ባለ ዓለምም ይሆንክ ሰው ነህ እንግዲህ አደራችሁ ልጆች እየመጣችሁ ጠይቁ እሺ እናታችን በሰላም መሰረት ይህ ሁሉ የሆነው በኔ ነው እንደው ይቅርትኛለሽ ቆይ አንቺ ግን ምን ነሽ ከተባለ እናትሽ ነኛ አሸብርኮ እናት ለልጇ ነቢይ ናት ይሌ ነበር ሰላም ሰላም ሰላም
ترجمة نانسي قنقر.